በየለቱ በማሰናዳቸው ፕሮግራሞች ብዙ ድንቆችን ተመልክተናል። የቻልኩትን በአካል ያልቻልኩትን በቋንቋና በቃላት እያሰናዳው ወደ እናንተ ሳደርስ ቆይቻለሁ። የዛሬውን ፕሮግራሜን እንዴት መጀመር እንዴት መጨረስም እንዳለብኝ ግን ተስኖኛል። የዛሬውን ፕሮግራምና ቀጥሎ የምነግራችሁን ነገር ባታምኑ ብዙ አይገርምም። ምክንያቱም የሰው ልጅ መሻትና መፈለግ በየለቱ ብዙ አዳዲስ ነገሮችን እያሰማን ለጆሮ እንግዳ የሆኑ ነገሮችን ስንሰማ ይኸው አመታትን ዘልቀናል። ጆሮ ለምን አታድግም ቢሉት ጉድ እየሰማው ቤት ልደግ አለ። የጆሮ ጉዳይ እኛም ዛሬ ገጥሞናል። ለመሆኑ ሰዎች ከሞቱ በኋላ ሲቀበሩ ሰምታችኋል? አሊያም እንደ እምነታቸው አስክሬናቸው ሲቃጠል ሌላም ሲደረግ ብዙ ነገሮችን ታውቁ ይሆናል። ዛሬ ማሰማችሁ ግን ከዚህ በተለየ ሁኔታ እንግዳና ለማመን የሚከብድ ተግባር እየተከወነ ነው። ሰዎች ከሞቱ በኋላ አስክሬናቸውን ወደፊት የሰው ልጅ በመርምር ጥበቡና በሳይንሱ ረቀቅ ሲል የሞትን መድኃኒት ሲያገኝ እንዲያስነሳኝ በማለት ሳይሞቱ በተናዘዙት መሰረት ከሞቱ በኋላ አስክሬናቸው በማቀዝቀዣ ውስጥ እየተቀመጠ አንድ ቀን ሊነሱ ይችላሉ። ሳይንስ ሞትን ሲያሸንፍ እነዚህ አስክሬኖች በወረፋ ይነሳሉ ተብለው አስክሬኖች በወረፋ ተደርድረው በማቀዝቀዣ ውስጥ ተቀምጠው የመነሻ ቀናቸውን ሳይንስም የሞት ማሸነፊያ መንገድ እስኪያገኝ እየጠበቁ እንደሆነ ስንቶቻችሁ ታውቁ ይሆን? ይኸውላችሁ ሳይንስ በየዘመኑ ብዙ ነገሮችን እያሸነፈ ብዙ ነገሮችን እየቀየረ እዚህ ደርሰናል። ዓለማችንም ከዛሬ 50 ዓመትን በፊትና በኋላም ያለው ልዩነት የሰማይና የምድር ያክል እንደሆነ ታውቃላችሁ። ነገር ግን የሰው ልጅ በሁሉ ረቆ እስካሁን ባልሸነፍ ባይነት ከተፈጥሮ ጋር ግብ ግብ እየፈጠረ የቀጠለ ቢሆንም ነገር ግን መፍጨርጨሩ ቀጥሎ ሞትን ማሸነፍ ሳይችል እዚህ ዘመን ላይ ደርሷል። ይኸውላችሁ ወደፊት ምናልባት የሰው ልጅ ረቆ ልጆቻችን አለም የልጅ ልጅ ልጆቻችን ሞትን ማሸነፍ ከቻሉ የኔን ስጋ እንዳያጡት ደግሜ መኖር እንድችል እንዲያስነሱኝ ሲሉ ሰዎች በዚህ በምታዩት ግዙፍ የአስክሬን ማቀዝቀዣ ውስጥ አስክሬናቸውን ለዘመናት እያቀዘቀዙ እያቆዩ እንደሆነ የሰማም ግራ ቢገባው እንግዳ ቢሆንበት ወቸው ጉድ አንቺ አለም ቢል ምን ይፈረድበታል? ለነገሩ ይህ ጉዳይ እኛ ጆሮ ዛሬ ይድረስ እንጂ ሁኔታው አዲስም እንግዳም አይደለም። በተለይ ደግሞ ለአሜሪካና ለምርምር ማዕከሎቿ ዛሬ ይፋ ሆኖ በስፋት የተነገረውና በስፋት ሰዎች ጆሮ የደረሰው ነገር አስክሬኖችን ከመቅበር ይልቅ ሰፋፊ ማቀዝቀዣ ማሽኖችንና የተለያዩ ኬሚካሎችን ተጠቅሞ በአንድ የምርምር ማዕከል አስክሬኖችን ማስቀመጥ እየተለመደ መጥቷል ይለናል መረጃዎችም። በዚህ ሐሳብ መነሻው ደግሞ የሰው ልጆች ለወደፊት ዘመኑ በሚያፈራው መሳሪያ በሚኖረው ግኝት ተጠቅሞ ሞትን ማሸነፍ የሚችልበት ዘመን ስለሚደርስ አሁን ላይ ሞት አይበገሬ በሆነበት በዚህ ዘመን ሕይወታቸውን የሚያጡ ሰዎች ሞት እስከሚሸነፍበት ዘመን የመቆየት ዕድል የማያገኙ በመሆኑ በወቅቱ በሕይወት ኖረው ሞትን በሕክምና ማስቀረት ከሚችሉት ትውልዶች ጋር እነርሱን ለመቀላቀልና ሞትም ያኔ በሳይንስ ሲሸነፍ እነርሱም ዳግም ተነስተው ለመኖር እንዲችሉ የተለመ ነው ተብሏል። ታዲያ ይህ ሂደት ክሪዮኒክስ ተብሎ የሚጠራ ሲሆን የዚህ ሂደት አገልግሎት የሚሰጡ ድርጅቶች በዚህ ዘመን ተቋቁመው በርከት ያሉ ደንበኞችን ሳይቀር ማፍራት መቻላቸው ደግሞ የሰው ልጅ ከሞት ጋር የገባው ግብግብ የአልሞት ባይነትን ስሜት እጅግ የሰፋ ለመምጣቱ ማሳያ እንደሆነ ተመልክቷል። በእርግጥ ይህንን ስትሰሙ አንድን ከዘመን ቀደም ያለ ዓለም ከሰው ልጆች እሳቤ ወጣ ያለ ሳይንሳዊ ፊልም ትርክት እያደመጣችሁ እንደሆነ ታስቡ ይሆናል። ምክንያቱም ዛሬ ይሄ እውነት ሆኖ የምንሰማውና በስፋት እየተነገረ ያለው መረጃና በስፋት የተቋቋሙትና በተግባር የገቡ እንዲሁም በርከት ያሉ አስክሬኖችን በማቀዝቀዣቸው የያዙ እነዚህ ነገሮች ቀደም ሲል ሆሊውድ በፊልሙ እንደ ስሊፐር፣ ስፔስ ኦዲሲ፣ ቫኒላ ስካይና የመሳሰሉ ፊልሞች ላይ ሳይንሳዊ ልብ ወለድ ተብለው ተመልክተናቸው ነበር። ነገሩ በፊልም ተመለከት ነው እንጂ ለካ እውነት ሆነው ተቋም መስርተው አስክሬኖችን መዝግበውና በማቀዝቀዣዎቻቸው ይዘው ትውልድ እያሻገሩ እንደሆነ ማንም አልሰማም ነበር። ታዲያም በለመድነው ዓለም የሰው ልጅ እጅ የሰጠበት ብቸኛው ጉዳይ ሞት መሆኑን ሙዚቃዎቻችን ሳይቀር እርም አድርገው እየነገሩን በቆዩበት ጊዜ ከሳይንሳዊ ልብ ወለድና ትረካ ስለወጣውና የሰው ልጆችን ቀልብ እየገዛ ያለው የሳይንሱ ዓለም ክሪዮኒክ
ገንዘብ ተቆርጦለት ባለሙያዎችም ተቀጥረውለት አልፎ ተርፎም ተጠቃሚዎች ኖራውት ገበያውን አጣጥፎ መቀጠል መቻሉ ለሰማ ወጭው ጉድ አንቺ ጉደኛለም ማለቱም መጭቀራል። ክሪዮኒክ የሰው ልጅ ከሞተ በኋላ ግዑዛ ካሉን ኔጌቲቭ 196 ዲግሪ ሴንቲግሬድ የሚቀዘቅዝ ከባድ ማቀዝቀዣ መሳሪያ የማስቀመጥ ሂደት ሲሆን ይህ ሂደትም ከሌሎች ከተለመዱት የሰው ልጆች አስክሬን የማቆያ መንገዶች በተለየ ሁኔታ አስክሬኑ እንዳይደርቅ እንዲሁም እንዳይበሰብስ አድርጎ የማቆየት ሂደትን ይጨምራል። ይህም የሆነው ሰውነቱ የደረቀው አጽም ወደ ህይወት እንዲመለስ ለማድረግ የማይቻል በመሆኑና የሰው ልጅ አጽምም በተፈጥሮ በአፋጣኝ የሚበሰብስ በመሆኑ በተለያየ ዘመን ያፈራቸውን ኬሚካሎች ብላሃቶችንም በመጠቀም የሰውነት ክፍሉ ሟች ዳግም በህይወት የመኖር እድል ቢሰጠው ወደ ነበረበት ህይወቱ ለመመለስ የሚችልበት ሁኔታ ላይ ማቆየትን ያስገድዳል። የክሪዮኒክስ ሂደት የሚጀምረው አንድን ሰው በህመምም ይሁን በድንገተኛ ደጋ እስትንፋሱ ካለፈችበት ደቂቃዎች ከተቆጠሩበት ቅጽበት ጀምሮ ሲሆን በዚህ ሂደትም የሟች ደም እንዳይረጋና አንጎሉ ጉዳት እንዳይደርስበት ከፍተኛ ጥንቃቄ ይደረጋል። የቦታው ሐላፊ ሁኔታውን ለመገናኛ ብዙሃን ስታብራራና ያዘዋወረች ማቀዝቀዣዎቹን እያስመለከተች በጉዳዩ ዙሪያ ማብራሪያ ስትሰጥ ከዚህ በመቀጠል አስክሬን ውስጥ ያሉት ፈሳሽ የውሃ አካላት በሳይንሳዊ መንገድ ከተወገዱ በኋላ ፈሳሹ በአንድ ልዩ ኬሚካል ይተካል። ይህ ኬሚካል አስክሬኑ እንዳይደርቅና በስብሶ እንዳይፈራርስ ይከላከላል። የሰው ልጅ አንጎሉ ዋና አካሉ መሆኑን ጥርጥር የለውምና እስካሁን በተደረጉ ከፍተኛ ሳይንሳዊ ምርምሮች የሰው ልጅ አንጎል ውስብስብ አሰራሩ ሙሉ በሙሉ ባይታወቅም መሰረታዊ ስርዓቱ እንደሆነ የሚነገርለት ኒውሮን ሲስተም በተደረሰበት ቢሆንም እስካሁን ወደ ህይወት እንዲመለስ ማድረግ ግን የማይታሰብ ነገር ሆኖ እንደመቆየቱ የሰው ልጆች የራስ ቀል ከሞት ጋር ለሚደረገው የምርምር ፍልሚያ የተዘጋጁ እንዲሆኑ ያደርጋቸዋል። ታዲያ በዘመናችን ያሉት ሳይንቲስቶች እኛ የአንጎላችንን አሰራር ማወቅ ከቻልን የወደፊት ትውልዶች ደግሞ የእኛን መሰረታዊ ዕውቀትና ዘመን የሚያፈራለትን የተሻለ መሳሪያ ተጠቅሞ የሰው ልጅ ተቀናቃኙን ሞት ድል የሚያደርግበት ዘመን መምጣቱ አይቀርም ሲሉ የማዕከሏ አላፊም ሁኔታውን በእርግጠኝነት ለጋዜጠኛዋ ያብራሩላታል። ፉክክሩን ተሸንፈው ህይወታቸውን ያጡ ሰዎች አስክሬኖችም የአንጎል ክፍላቸውና የህዋስ ዝውውራቸው ሳይጎዳ አካላቸውም ሳይበሰብስና ሳይፈራርስ ዘመናትን ሊቀመጥ ይገባል ብለው የተነሱ ቢሆንም እንደ ሳይንቲስቶቹ አባባል ከሆነ የሰው ልጅ ስርዓት አንጎል የሁሉም አካል መልእክቶች የሚቀመጡበት ስለሆነ አንድ ሰው እስትንፋሱ ካለፈች ከሞተ በኋላ ለተወሰኑ ደቂቃዎች በህይወት እያለ ማለትም ከውልደት እስከ ሞት ያሳለፋቸውን እያንዳንዱን ክስተት እንደ ህልም ይመለከታል ይላሉ። ታዲያ እነዚህን ደቂቃዎች ከተጠቀምንባቸውና አስክሬኑ ወደ ክሪዮኒክስ ማዕከል መድረስ ከቻለ በኋላ ዘመን ሞትን ድል በሚያደርግበት መሳሪያ ሲገኝ ያኔ እርሱም ህያው ሆኖ ይነሳል ይላሉ። ካንጎላቸው በመረዳት ወደ ነበሩበት ህይወት መመለስ ይቻላል የሚሉት ባለሙያዎቹም ትውስታቸው የጠፉት ሰዎችም በዚሁ መንገድ ወደ ሳይንስ ህይወት መመለስ ተመሳሳይ አዲስ ሐሳብና ተፈጥሮ ይዘው እንደ አንድ አዲስ አይነት ሰው ለመኖር ይሞክራሉ ብለዋል። ታዲያ ይህንን ሂደት እንዴትና በማን ይከወናል ብትሉ አስክሬን የማቀዝቀዝና ወደፊት ዘመን የማሸጋገር ሥራ የተጠመዱ እንደ አልኮር የተሰኙ ትልልቅ ድርጅቶች ባለማችን ላይ ይገኛሉ። እጅግ በርካታ ሚሊዮን ዶላሮችን ማስገባት የቻለውና ከሞት ጋር የሚደረገውን ፍልሚያ የተለያዩ ጽንፍ የረገጡ ተቃውሞችን ሳይቀር በማስተናገድ ሥራውን የጀመረው አልኮር በ1972 በሀገረ አሜሪካ የተመሰረተ ግዙፍ ድርጅት ሲሆን የሰው ልጆችን ሞታችሁ አትቀሩም፣ ደግሞም በኋለኛው ዘመን ሙታንን ማስነሳት የሚያስችል መሳሪያ ሳይንስ እስኪፈጠር ድረስ እኔ ተንከባክቤ ስጋና መላ አካላችሁን አቆየዋለሁ ይላል። ታዲያ የሰው ልጆች በሳይንስ ተስፋ እንዲኖራቸውና በህይወት የመመለስ ፍላጎታቸው በጊዜ እንዲሳካ ፍላጎት እንዲያድርባቸው ከማስተማሩም ጎን ለጎን የተለያዩ ማሻሻያዎችም እያደረገ የሙታን አስክሬንን በመቀበል እያቀዘቀዘ የሚገኝ ድርጅት ሲሆን ወደ ድርጅቱ የሚመጡ አስክሬኖች በዶክተሮች እስትንፋሳቸው ማለፉ የተረጋገጡና የቤተሰብ ፈቃድ ያገኙ አስክሬኖች ብቻ ናቸው። ታዲያ ድርጅቱ በአሁኑ ወቅት ሞትን የማሸነፍ ጉጉት የተሞሉ ከ1000 በላይ ተመዝጋቢ አባላት
አስክሬኖችን ያገኘ ሲሆን ከ200 በላይ የሚሆኑ ሰዎች አስክሬናቸው ወደ ልዩ ልዩ ማቀዝቀዣ በክሮኒክ ሲደት ውስጥ አስገብቶ አስቀምጧል። ሌሎችም ከሺ በላይ የሚሆኑት ተመዝግበው በህመሞቻ ቀናቸው ወደዚህ ማቀዝቀዣ እንዲገቡ ጓግተዋል። ታዲያ ይህ ማቀዝቀዣ መሳሪያ አስክሬናቸው ሳይበሰብስና ሳይፈራርስ ለዘመናት የማቆየት ሥራ መስራት ይችላል። ሰዎች በተለያየ የዋጋ እርከን አገልግሎት የሚቀበለው ድርጅቱ በአንድ በኩል ሙሉ በሙሉ ሰውነታቸው ተጠብቆ የሰውነታቸው የውስጥ ክፍሎች መስታወት መሰል ጥንካሬ ይዘው እንዳይደርቁና እንዳይበሰብሱ በማድረግ በፈሳሽ ናይትሮጅን ውስጥ የሚያስቀምጣቸው ሰዎች በህይወት እያሉ ከ200,000 ዶላር በላይ መክፈል የሚጠበቅባቸው ሲሆን እንዳቅምና ፍላጎታቸው ደግሞ ህይወታቸውን ትርጉም የሰጠው ሐሳብ ምኞትና ማንነታቸውን የያዘው ጭንቅላታቸውን ብቻ ተቀምጦ ሞት ድል በሚነሳበት ዘመን ሌላ የሰውነት ክፍል እንዲገጠምላቸው አሊያም በቴክኖሎጂ እንዲገነባላቸው ተስፋ የሚያደርጉ ደንበኞች ደግሞ ከሚጠየቀው አነስ ያለ ኬሚካላዊ ሂደትና ከሚፈጀው የማስቀመጫ ቦታ አንጻር ማነስ በመነሳት እስከ 80,000 የአሜሪካን ዶላር እንዲከፍሉ ይጠየቃል። ታዲያ ረብጣ ገንዘብ ያልጎደለባቸው እነ ጄምስ ቤድፎርድ፣ ዲክ ክሌር እንዲሁም ስቴቨን ኮልስን ጨምሮ ሌሎችም ታዋቂ ዝነኞችም የሞቱ አስክሬናቸው በዚያ ተቀምጧል። ያልሞቱት ደግሞ ዝነኞች እስኪሞቱ እየጠበቁ ወረፋቸውን ይዘው ክፍያቸውን አጠናቀው አስክሬናቸውን በዚያ ለማኖርና ወደፊት ሳይንስ መነሳትን ሲያውጅ አብረው ለመነሳት የቋመጡ ናቸው። እንግዲህ የሳይንስን ነገር ለሳይንቲስቶቹ እንተወውና የሰው ልጅ ፍላጎቱ እዚህ ድረስ መጥቆና ልቆ ሞትን ለማሸነፍ እየተገዳደረ ነው። ዛሬ በየዕለቱ ለሚገጥሙን ትንንሽ ፈተናዎችስ እንዴት እንሸነፋለን? ሰዎች ከማይቀረውና እውነት ከሆነው ሞት ጋር በዚህ ደረጃ ለሞት ተስፋ አልቆርጥም በማለት የወደፊት ትውልድ ላይ ተስፋ እስከማድረግ በደረሱበት በዚህ ዘመን እኛስ እንዴት ተስፋ እንቆርጥ ይሆን? አጀብ አያሰኝም ታዲያ?